ناقول ناندي بشي متى أنسجنن وندمي وي تنش كويتي ميدا لبي اشي شي مهير تشيالش شكريل تشاو ساعتشين مملكة تاقومي جلبا ودهو ليلة مقومي عن شرداتا يسفل لقوم مانا نمتان نقري فاتما قول أبلا باكشانو نولا يفل لقالو أباكش راسشين اندزير كاشات تادرقي بولت ساعت وسط يسالت تشار أقول فقه قاتبت عرف سران سرا أين غورا بيشاي تاتي؟ سمع لسي شالان ما داري تلا درس ييركنا. عند سالم مصطفى اجونيا متاچله انيان مانم زي متو تقبلوا نا ياقب كابتن ساتغابو بفيت ميست زي متا تقبله نبا ما يني ميس يبيتن برو انكو بغد نو متكفتلني اسوا زي ود ابو درس روطا متا لتتقبلني ف يني كونجو باهونو بتام تساكتو لنال بزوني يازاچوت يانچي گدنو تنش دقيقه استين اساوچو ما راغفالبن كذا بيت نيدال متاو طبقي كابتن نيچي نوالو تولجي ايهونم ديجيتوانا تاستبقات ارا ايهونم بوالا اندالبه يتقباهون شتو كانتو اتاسقرو ارا چگر يلو ماشي اكيد ابيت يردون كنزا غاروچ اندونو سدنا شانتوچون امطاچو اندو يني امستو دمو ياغوتيناچو كلهم سم تزفوباچوال شانتوچين طلن داتيل ሁለተኛ ماكينه يزمملس شلاله 6 شانتا نو طلن دات متا انكو اندنا متا انديتنا انكو اندنا متا امسغنالو اهتي
ስላገኘሁ ደስ ብሎኛል። እንኳን ደህና መጣችሁ። ሻንጣዎቻችሁ የት አሉ? ሰዎቹ እያመጧቸው ነው። ጥሩ፣ በቃ እንሂድ። አባዬ ተሳክቶ ልመጣ ልጄ። ስለ እሱ አጎቴን አናግረው። ሙኒር ሰላም ነው? ደህና ነኝ። አንተ እንዴት ነህ? ሻንጣዎች ጋር ሁን ብያል ነበር። ኤርዶን ሐኪም ይዟቸው ይመጣል። እሱን አልጠየቅኩም፣ አንተን ያዘዝኩ። በቃ ሰዎቻችሁን ይዘውት ይመጣሉ። አሁን ጭቅጭቅ አያስፈልግም። ተወው ረሳት። መኪናው የታለ? ያውና ደርሷል። ኡፍ እንዴት ይሞቃል! በጣም ይሞቃል። ኤርዶን አንዴ መጣው። አሁን ደሞ ወዴት ነው የሚሄደው? ሰላም ነው? እንዴት ነህ? ይቅርታ፣ እኔ ነበርኩ መጥቼ ሰላም ማለት የነበረብኝ፣ ግን መኪናውን እየጠበቅኩ ስለሆነ ነው። እኔ ለመቀበል መተህ እንደውም ብቻ። አይ ቡራልን እየጠበቅኩ ነው፣ ወርጃለሁ ብሎኛል። አረ አንድ አውሮፕላን ውስጥ ነበርን ግን አላየሁትም። ከማን ጋር ነው ቆሞ የሚያወራው? ከሪም ነው። ኢቤናይን ታውቃታለህ? የእሷ ልጅ ነው። ስለ ኢቤናይን አታንሳብኝ። ኤርዶን ና እንጂ መጡ። አንድ ደቂቃ። የሚቀበለኝ ሰው እፈልጋለሁ ብሎ ደውሎልኝ እኮ ነው። በጣም ጥሩ አድርጋል ጓደኛዬ። ሰለሚስ አይመጣም? ምናልባት ዛሬ ማታ እንደሚመጣ ተስፋ አለኝ፣ ግን ብዙም እርግጠኛ አይደለሁም። ኤርዶን ና እንጂ። ኡፍ ደግሞ ጀመሩ። በቃ ሂድ፣ የቀለበት ስነ ስርዓት ላይ ያገኛል። ምናልባትም ከዛ በፊት እንገናኛለን። ቶሎ ግባ። ይቅርታ። በነዳ አየር መኪና አሳግተናል። ይቅርታ አጎቴ፣ ከተገናኘን ብዙ አመት ስለሆነ ነው ሰላም ማለት ነበረብኝ። ከሪም አሁንም እዚሁ ነው የሚኖረው? ያንን ወደብ ከኢቤናይ ጋር ሆኖ አላስነካ ብሏል። ቆይ አንድ ቀን ሁለቱን መሰባበራቸው አሉ ታያላችሁ። እሷን ሴትዮ መጀመሪያ ማሳመን ከቻልን የቀረውን የከተማውን ሰው መግዛት በጣም ቀላል ነው። እንደሱ ከሆነ አድርገዋ ሙኒር። አዲሱ ህግ ሲወጣ አሁን ካለው ዋጋ 5 እጥፍ ነው የሚሆንብን። ይሄ ደግሞ ካሰብነው በላይ በጣም ብዙ ነው የሚያስወጣን። የተቻለንን ሁሉ እያደረግን ነው። ሴትዮዋ ግን በጣም ደረቅ ነች። ሌሎቹ ጥርጣሬ እንዲያነሱ ደግሞ አልፈለግን። ይህ ጋብቻ ሲጠናቀቅ እኔ ራሴ ማድረጋት እናውቃለሁ። ብቸኛው መንገድ ይሄ ነው። አመሰግናለሁ ኢቤናይ፣ በጣም አመሰግናለሁ። በቃ ጨርሻለሁ። አመሰግናለሁ። እስኪ ድንልኝ፣ ምን ያህል ቀን ይፈጃል? አትጨነቂ፣ ቶሎ ይሻልሻል። ልብሽ እስኪ ደክሞ መደነስ ትችያለሽ። የኢቤናይ መድኃኒት ፍቱን ነው። ይኸው 6 ወሬ ነው፣ እስካሁን ምንም አስመልሶኝ አያውቅም። አንቺ ዝም በይ፣ አታጋኝ። በቃ ከሰሞኑ ብቅ ብዬ ጠይቃችኋለሁ። አመሰግናለሁ። እዚህ ጋር መቆም ክልክል ነው። እሺ ጌታ። ቡራል ቶሎ በል፣ እዚህ ማቆም አይቻልም። አንተ ምን ሆነሃል? እሺ ጌታ፣ አንድ ሻንጣ ብቻ ነው ያለሁት። እኔም ስላገኘው ደስ ብሎኛል። እንኳን ደህና መጣ። እንኳን ደህና ቆየኝ። ብዙ ጠበቅኩ እኮ። ሁሉም ሰው ወጥቶ አንተ ብቻ ነው የዘገየኸው። በጣም መጨናነቅ ነበር። ሰዎች ሻንጣቸውን ሲቀበሉ እኔ ቡና መጠጣ ነበረብኝ። እሺ እንዴት ነህ? ደህና ነኝ። ደግሞ ሰምቻለሁ እኛ ከሄድን በኋላ ውጪ መስራት ጀምረሃል አሉ። ሙሉ ጊዜን ስራ ላይ ነው የማሳልፈው። አላምንም። ለምን አታምነኝም? ሙሉ ቀን ስራ ነው የምውለው። አረ ስቀልድብህ ነው። ሙሉ ቀን እንደ አህያ እንደምትለፋ እናውቃለን። ከያሰሪኖስ ጋር በአንድ አውሮፕላን ነው የመጣኸው? አላዩዋቸው። ኤርዶንም አላየህም። ያው እነሱ ቢዝነስ ክላስ ውስጥ ስለሚሆኑ ነው። ሰሊምም ማታ ላይ ይገባል። ተው እንጂ ምድረ ጋጠ ወጡላ ተሰበሰብን ማለት ነው። ምን ነይ? አረ ቀይረው በእናት ሰውዬ፣ መኪናው እኮ ያለቀየ ነው።
አመሰግናለሁ። ምንም አይደል። ደግሞ እንዳጠፋ ከሁለት ቀን በኋላ እንመለሳለን። እሺ። ቤተሰብ በፊት አዲሱ ቤታችን ደርሰን እንምጣ። አሁን መተን እንደገና ከሁለት ቀን በኋላ ልትመለስ ነው? ገንዘቡ ያስፈልገናል። ቤቱን ሰርተን ሳንጨርስ እንዴት እንቀባል? ፊትሽን አጣዩ እንጂ አስቀያሚ ያስመስልሻል። ናፍቀሽኛል። እረፍ። በእናትሽ ናፍቆትሽ ሊገለኝ ነው። 10 ቀን እኮ ነው የቆየኸው። እረፍ አይሆንም እባክህ። እሺ እሺ በቃ አርፋለሁ። ትንሽ ብቻ አልሳምሽ። ግን አግኝቼሽ እንዴት ያስችለኛል? ቤቱን ቶሎ ብለህ ጨርስና እንጋባ። አድርገዋለሁ። በዛ አንድ ወር ሙሉ ከቤት አንወጣም። ሙስጠፋ እናስከፈለኩ ድረስ ምሻል ቅፋርክሽ ውያድራለሁ። ሰማማል ሰማማልክኝ እንጂ ነግሬህ ነበር። ቤቱ እስኪያልቅ ድረስ ተጋብተን እናት ቤት እንኖር ብዬህ ነበር። እሺ ከዛስ? የወንድምሽ ሚስት አታስቀምጠንም? ለሰፈሩ ሰው ሁሉ እየዞረች ሙስጠፋ ቃል አባይ ነው ትበል? አንቺንም ተቻኩለሽ ነው ማለቱ አይቀርም። ስለዚህ በጭራሽ አይሆንም። ቤቱን እንጨርሰዋለን። እናም ስርዓቱን ጠብቀን እንጋባለን። የሚያምር ቀይ መቀነት ያለው ሙሽራ ልብስ ለብሰሽ ወደ ቤት ተሸክም ያስገባሻል። እንኳን በደህና ተመለስክ የኔ ልጅ። እንኳን ደህና ቆየሽ። ምን ነው የኔ ልጅ፣ 10 ቀን ሙሉ ቆይተህ ስትመጣ እኔን ሳታየኝ ወደዚህ ወዳላለቀ ቤት ትመጣለህ? ምን ነካ ልጄ? እማ ገና አሁን መድረሳችን እኮ ነው። ቤቱ ሰላም መሆኑን ለማየት ስለፈለግኩ ነው። አይተን ልንመለስ ነበር አይደል እንዴ? እኔንማ አርግፍ አርገህ ትተኸኛል፣ ረስተኸኛል። እባክሽ እማዬ እንደሱ አትበይ፣ አይባልም። ታውቃለህ ፋትማ ጉልን እንኳን አንተ ስትኖር ነው እዚህ ማገኛት። እንዴት እያሊድ፣ ቢያንስ 5 ጊዜ አልመጥቻለሁ። እሱንም እየቆጠርሽ ነው? እሺ በቃ እንሂድ፣ የማየ ምግብ ይቀዘቅዝብናል። ነይ። እኔ ምንም አልሰራሁልህም፣ ዝም ብለህ ሆድህን አታጩ። አረ በምንም ታምር አላምንሽም። ፓስታ ባትክልት አልሰራሽልኝም? አልሰራሁም። ውሸት። ብስኩትስ? አታስመስል ባክ፣ ከልጅነት ብዙ ተቀይረሃል። እንደዚህም አትበይኝ እማዬ። አየሩ ልጅነታችንን አላስታወሰ? የጽድ ወርስ አልናፈቀህም? በዚህ ዓመት እጅግ ደስ የሚል ነበር። ሰሊም ቀለበት ሊያስር ባይሆን ኖሮ ክረምቱንም አላየውም ነበር። አትመጣም ነበር? ከዚህ ውጭ አንተን የምናይበት አጋጣሚ አይኖርም ነበር። አተ ንደው ንደው ንደው፣ አፍት ነው አፍት ነው፣ ቅደማቸው። እንዲህ አንተ ወንዶች አብረዋታሉ እንዳትልክ በእናትህ፣ ደስ አይልም። ፈራሽ እንዴ? በጣም ያምራል፣ ወድጄዋለሁ፣ ያምራል። እሺ አንተ እብድ እብድ ነህ፣ ና ግባ። ወይኔ በጣም ነው የሚያምሩት። ፍቅረኛ የለም? እኔ በጭራሽ። አንተስ? ኧረ የለኝም። አንድ እንግሊዛዊ ቺክ ነበረች አይደል? ምን አደረካት? አንዳንዴ ኢሜል እንላላካለን። እሺ የሀገር በቀልስ? ማንም የለም። ይቤን አግባ እያለ ጨጨቀጭቀም እንዴ? አሁን ሰሊምን ተመልከት፣ በቃ አልቆለታል። ግን ጥሩ እድል ያለው የምክር ቤት አባል የሆነውን ሰውዬ ልጅ ነው ያገባው። መቼም ቁጭ ከማለት ይሻላል። በፍጥነት ንዳ ግባ። አንተ እድል ለይቶልሃል። አንተን ቅልፋ ሚሆን ክልጅ፣ እስካሁን አልተነሳህም አይደል? ሰሊም አሁኑኑ ተነሳ፣ እመቤት መልተን መታለች። ተነስ መታለች አልኩህ እኮ፣ አትሰማ? መታችን ያለችው የሳሪኖች ሄዱ እንዴ? ከሄዱ ቆዩ፣ ገና ከመንጋቱ በጠዋት ነው በአውሮፕላን የሄዱት።
መታለች እኮ ይያልኩ ነው አሁን ተነስተገላን ታጠብ ሻንጣ ዝግጁ ነው ዝግጁ ነው የምታደርገውን ሱፍ ቀድም ያምጥችልሃለሁ በል ተነስ ይሄው መጣችልህ ሰሊም እስካሁን ተኝቷል ሁሉም ነገር ዝግጁ ነው የኔ ፍቅር ሰውነቴ ለቅለቅ ማለት ብቻ ነው 5 ደቂቃ እስኪ ያድጋር ጋዜጣው መደበቅ አይጠበቅብሽ ማይቻለሁ አውቃለሁ የኔ ፎቶ ብቻ ነው መርጦ የለጠፉት በዛ ላይ ሳምንት ያለፈው ነገር ነው ወሬ ስላጡ ነው የሚያራግቡት የዛን ቀን ፓርቲ እንደነበር ነግሬሻል ነበር ይደድሙ ልደት የዛን ቀን አንቺ አንካራ ነበርሽ እንጂ አብረን ነበር ምን ሄዱ አሁን ስለሱ ማውራት አልፈልግም ሰሊም አሁን በፍጥነት ሻወሩ ሰዳ ለበዛ አውሮፕላን አይመልጠናል ኡፍ መጣት መጣት ሸታለ ማታ አራት ላይ ተጠጣውት ወይ ነው አንቺ ከሄድሽ በኋላ ቀጥታ ወደ ቤት ሄድኩት ይሁንልህ ታሽ ጠብቃለሁ ቶሎ በል ሰይ ገላውን እየተጠበ ነው ሻንጣዎቹ ዝግጁ ናቸው የሚለብሰው ሱፍ መስቀያው ላይ ነው ትላንት ማታ ስንት ሰዓት ነው የገባው ማላውቅ ምን የበጊዜ ነው ወደ መኝታ የሄድኩት ያድጋር እንተዋወቃለ ሁሉም ሰው ቤት ሳይገባ በፊት ወደ መኝታ ቤት አትሄጂ ስንት ሰዓት ነው የገባው እኔን አትጠይቂኝ መቤት መልተም ሰሊም ያለው ትክክል ነው እንግዶቻችን አሁን ይመጣሉ ካንካራም ይመጡ ሌሎች እንግዶች አሉ እንዴ አዎ ታዲያ ለምን ይመስላል ቀለበቱን እዚህ ምናረጋው ማን እንደሆነን ባይናቸው እንደየው ነው ልክ ነህ ባለፈው ሳምንት ለሊያዩ ትንሽ ነበር የቀራቸው አረ የሆነ ሰው ለመልተም ደውሉላት ሰሊም ከሌላ ሴት ጋር ነው ብለው ነገሯት እና ታዲያ ወነት ነበር የቤተሰብ ስም ያሳሪ ነው አባዬ እረሳት አይደለም እኔ ራፋት ያሳሪ ልጅ ነኝ እባክህ ተረጋጋ እኔ ድርጅቱ ላይ ድርሻ ሳይኖርኝ ሰሊም ግን አለው እኔ ላቤን ጠብ አድርጌ ሰራለሁ እሱ ግን ሲዝናን ነው ይውላል አጎቴ ግን እኔ ዞር ብሎ አይቶኝ አያውቅም መቼም አሁን ወደ ቀልቡ እንደሚመለስ ተስፋ አደርጋለሁ ከአባቷ ጋር በጋራ ለመስራት ስላሰበ ይሄንን ቢሰማ ይገለዋል ራፋት ለዚህ ነው ሲዘጋጅ የከረመው ለምንድነው እኔ ራሴ ድርሻ ማይኖርኝ እሺ ንገረኝ እሺ ታገስ ከዝግጅቱ በኋላ ሁሉ ነገር ያበቃለታል ተመልከት የሆነ ነገር ያቀዱ ነው ያስተውቃል ውስጥ ምንም ደስ አላለኝም ቢሆንም አንተ ነው ከጫዋታው ውጪ ማረገ ተው እንጂ ቢሆን ኑሮ አልነግረህም ነበር እንዴ አመልልሃለሁ ምንም የማውቀው ነገር የለም ራፋት ምንድነው እስካሁን የምታወሩት ወሬያችሁን ቶሎ ጨርሱ እኔ መጠበቅ ሰልችቶኛል እሺ እሺ አመሰግናለሁ ችግር የለው እኔ ልሂድ ወዴት ነው የምትሄደው አንተ ደክመሃል እረፍት አድርግ እኔ አለቃዬ ስለሚነጫነጭብኝ ወደ ስራ ልመለስ ገና አሁን አይደለም እንዴ የገባ ነው ኡፍ ከሪም ምንድን ነው ስራ ስራ የምትለው ዛሬ ነፃ እንደሆንክ ነግረኛል ነበር እስኪ መጀመሪያ ስልክህን አንሳው ሰሊም ነው አሎ ሙሽራው ደረስክ እንዴ አይ ገና ከመልተም ጋር ወደ አውሮፕላን ማረፊያ እየሄድን ነው እናንተ ጋር እንዴት ነው እዚህ በጣም ይሞቃል ገሃነም ከዚህ ይበርዳል እሺ ማታ አካባቢ እንገናኛለን ዝግጅት አለ እናንተ ቤት ነው በጭራሽ አልመጣም አሁን ከረሳት ያሳሪን ጋር መገናኘት አልፈልግም አይዞ አይደለም መልተም የምታርፍበት ሆቴል ውስጥ ነው ሴንታ ባህር ዳርቻ ያለው አዲስ ሆቴል ሁሉም ተጋባዥ ወደዛ ነው የሚመጣው እኛም ከዚህ ቀጥታ ወደዛ እንመጣለን እሺ ከሆነ መጣው ሰላም በለ ከሪም ሰላም እያለ ነው አብረን እንመጣለን አረ ከሪምን ይዘብኝ እንዳትመጣ አንተ ከልክ ይሾ መጣለሁ አንተ ውራል ምን ይሻላል አራይ ቀርም በእኔው ንብ በቃ እንገናኛለን ስንሳን ነው የምታርፈው እሺ በቃ ቻው ከሪም ማን ነው ከሪም ኤሌመንተሪ ዛ እንደ ተማርኩ ነገርሽ ነበር አስታውሽ ከዛ ጊዜ ጀምሮ ነው የምንተዋወቀው ጓደኛዬ ነው ክረምት ሲመጣ ብቻ ነው የምንገናኘው እዛ ነው የሚኖረው ብረት ቀጥቃጭ ነው ወንበር ጠረጴዛ ምናምን ነው የሚሰራው አየሽ በጉልበቱ ለፍቶ የሚያድር ጓደኛም አለኝ ላንተ ደስተኛ ነኝ ፓርቲው ላይ እንደምገኝ ባትናገር ጥሩ ነበር ምንም አልገባን ያልከኝ
ይሄ እኮ የሱ ሰርግ ነው እና ሙሉም ጓደኞቹ እንዲገኙ ይፈልጋል። ከሆነ እሺ ግን ልብስ መቀየር አለብኝ። የት ነው ዝግጅቱ? ሴኔት ባህር ዳርቻ ላይ ያለው ሆቴል። እንደው ዘንጥ ብዬ እኔን አንድ ሸሚዝ ልሰጥ ነበር ግን ሳስበው አንተ ላይ ያጥራል። ምን ታፈጣለህ? ዋሻው እንዴ? እሺ በኋላ እንገናኝ። ሙቃዲስ እነዚህ ምስኪኖች የፀሐይ ብርሃን ያስፈልጋቸዋል። በጋ እንደደረሰ እንኳን አያውቁም። ሸፍኛቸው ሸፍኛቸው፣ ሰው ያይሻል። ማን እንዳያው ብለህ ነው? በግና ፍየል ብቻ ነው ያለው። አንተ እንኳን በደንብ አታያቸውም። እሺ ቁጭ በል በቃ፣ ሻይ አምጣልኝ እስኪ። ፋትማ ጉል ሻይ ትፈልጋለች? አይ አመሰግናለሁ እትዬ፣ ሀሊድ ቤት ቅድም ጠጥቻለሁ። ሁኔታሽ አላማረኝም። አብረሹ ተኝተሻል አይደል? በፈጠረሽ ሙቃዲስ እንደሷት በይኝ። እሺ እና ሀሊዳ ቤት ሻይ ጠጥቻለሁ ብለሽ ልትዋሽኝ ነው? ወንድምሽ ብቻ ነው ውሸትሽን የሚቀበለው። እምላለሁ እዛ ነበርን አንድ ላይ በላን። እና ወደ አዲሱ ቤት አልሄድሽም? ሄደን ነበር ግን አንቺ እንደምታስቢው አይደለም። አይኔን እያየሽ መናገራችን በጣም ባለጌ ልጅ ነሽ። ባላደረግኩት ነገር እየወቀስሽኝ ነው። ተመልከችኝ፣ ከትዳርሽ በፊት እየማገጥሽ ነው። ሰውየው ይሰለችሻል፣ ደግሞ ጥሎሽ ነው የሚሄደው። ምንም ያደረግነው ነገር የለም። ይህንን ሰው ይስማና በስርዓቱ የሚያገባሽ እንኳን አታገኝም። ቢያንስ ይህን ነግሬሻለሁ። ሙቃዴት፣ ችግር አለ? አረ በፍጹም፣ እንዲሁ እያወራን ነው። አሁንም አጠግባለች። በተለይ ቀለበት ካደረገች ወዲህ ተበላሽታለች። ልጅ ነች፣ ምን አጠፋች? ልጅ ነች፣ ክብሯን አጠብቅም። ተለውጣለች፣ በጣም ተቀይራለች። የአሳሪን ቤተሰብ ምግብ አብሳይ ነው። እንዴት ነህ ራሚ? ሰላም ሰላም፣ ደህና ነኝ። ሰላም ነህ እስማኤል? ሰላም ሰላም። እንኳን ደህና መጣህ። አመሰግናለሁ። ግባ ሻይን ጠጣ። አመሰግናለሁ ግን አስቸኳይ ስራ አለብኝ። ዝም ብለህ አልመጣህም? ምን ተፈጠረ? በፊት በራሳችን ማደለቢያ ነበር ብዙ ስራ እንሰራ የነበረው፣ በቂ ጊዜም ነበረ። አሁን ስለተዘጋብን ነው። ሰምተናል ሰምተናል። እኔም ሰምቻለሁ። ከባድ ስራ ሆኖብናል። አውቃለሁ። ባለፈው አንድ ጓደኛችን ነግሮን ትንሽ ቂቤ ሸጠንልህ ነበር። ትክክል። የወተት ተዋጽኦ ምርቶች እያፈላለግን ነበር። ተው እንጂ ወንድም እስማኤል፣ የእኛን ያህል ከሌላ የወተት ማቅረቢያ አታገኝም። እኛ ጋር ነበር መምጣት የነበረብን። ለዛም ነው ዛሬ እዚህ የመጣሁት። የአቶ ረሳት ልጅ ሰሊም ከነገ በስቲያ ቀለበት ያደርጋል። ደስ ይላል። እና እዛ ግቢያቸው ውስጥ ነው። የገበታ ቂቤና ሌሎች ምርቶችንም ከእናንተ ለመግዛት አስበናል። እንስማማለን። አሳብ አይግባ ወንድም እስማኤል። እስኪ የእኛንም ኪስ የያሳሪን ገንዘብ ይንካው። ወደፊት አብረን ነው የምንሰራው። በጣም ደስ ይለናል። እኛም ፋሪድ፣ ዝርዝሩን ስጣት። ለነገ ጧት ዝግጁ መሆን አለበት። እሺ እኛ እንድናመጣ ትፈልጋላችሁ? ከቻላችሁ ደስ ይለናል፣ ለእኛም ይቀለናል። በዕለቱ ሁሉም ጋሪዎች ያስፈልጉናል። ለዚህ መስማማት እንችላለን። እሺ እሺ፣ ችግር የለው። ደግሞ ለቀለበቱ ስነ ስርዓት ሌላ የወጥ ቤት ሰራተኞች ያስፈልጉናል። ሰው የምትልኩልን ከሆነ በደንብ አድርገን እንከፍላለን። እሺ እሺ እሺ፣ ደስ ይለናል። እኛ ራሳችን ልንሰራ እንችላለን። እኛም የሰርግ ወጪ ስላለብን ትንሽም ሳንቲም ቢሆን ይጠቅመናል። እህቴም በቅርቡ ልታገባ ነው። ደስ ይላል። ይቺ ቆንጆ ናት እህትህ ራሚ? አዎ አዎ ነች። ወንድም እስማኤል ከሁሉ ምርጥ የሆነው እናዘጋጅልሃለን። ምንም አታስብ፣ እኛ እናሳፍርም። ወደፊትም አብረን እንደምንሰራ ተስፋ አደርጋለሁ። በትክክል ጥሩ የምትሉትን አቅርቡልኝ፣ ሌሎችም ስራዎች በኃላፊነት ተወጡ። ይሄ እርዳታም ነው። ምንም አታስብ፣ ሁሉንም እንወጣዋለን። እሺ፣ ሰላም ዋል። መልካም ጊዜ። ደህና ዋሉ። ቻው። ደህና ዋሉ። ቻው ቻው ቻው። ቻው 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 ቻው። ቆይ ምን አይተህ? ገና መጀመራችን ነው።
የያሳሪኖች ወተት አቅራቢ መሆን ምን ማለት እንደሆነ ይገባል? ረሳት ያሳሪኑስን? አብደሻል እንዴ? ምግብ አብሳዩ ነው። አዎ ምግብ አብሳዩ። አስቢው እስኪ ምግብ አብሳዩ ይሄ ከሆነ ረሳት ምን እንደሚመስል አብታችሁ ይሄን ያህል ነው። በቃ አሁን ወደ ስራ እንሂድ። ዛሬ ምንም ምክንያት አያስፈልግም። የሙስጠፋ ቤተሰቦች ዛሬ ማታ ሊጠይቁን ይፈልጋሉ። ይምጡ እናስተናግዳቸዋለን። ለራት አይሆንም። ስለ ሰርጉ ከእናንተ ጋር ለመነጋገር ነው። ሙራትን ይዘሽ ሂጂና ምግብ ማሰል ጀምሪ። ያንቺ እንግዶች ናቸው፣ እኔን አያገባኝም። እሺ እኔ ምንም አላልኩም። ሙራት ና ከኔ ጋር ወደ ቤት እንግባ። ስራ ላለመስራት የምደረድሩ ምክንያቶች አያልቁ። ይሄ ለኩላሊት ጥሩ ነው። በየቀኑ ገላሽን ከታጠብሽ ከአስር ደቂቃ በኋላ እሺ። ጥንቃቄውን ግን እንዳልኩሽ እሺ። አደራ። ገብቶኛል ገብቶኛል። መጻፍ አያስፈልግሽም። ለምንድን ነው ይቤናይ ብለው የሚጠሩሽ? የእናቴ ቅጽል ስም ነበር። እንደ እኔ ባህል ሕክምና ትሰጥ ነበር። የማውቀውን ነገር ሁሉ ያስተማረችኝ እሷ ናት። ወይኔ እናቴ እንዴት አይነት አዋቂ መሰለቻችሁ። ውበቷስ ብትሉ በጣም ቆንጆ ነበረች። ትውልዷ ግሪክ ነው፣ ግን እዚህ ነው የኖረችው። እዚሁ አገባችና እኔን ወለደችኝ። እስካረፈችበት ጊዜ ድረስ ከውዷ እናቴ ጋር ለአንድ ቀን እንኳ ተለያይተን አናውቅም ነበር። ልክ ከሞተች በኋላ የከተማው ስብ በሙሉ ይቤናይን እያለ ይጠራ ጀመር። እዚህም ይቤናይን እዛም ይቤናይን ሊሉ ጀመር። ስለዚህ እናቴ እውቀቷን ብቻ ሳይሆን ስሟንም አውርሳኛለች። ይገርማል። ከኢዝማር የመጣች አንዲት ታካሚ ኢቤ ናይን ብላ ጠራችኝ። ናይን በእንግሊዝኛ ዘጠኝ ማለት ነው። ስለዚህ ኢቤ ዘጠኝ ሆንኩ። አሁን በቅርቡ መድኃኒት ቤቴን ስከፍት ኢቤ ዘጠኝ ብዬ ነው ስም የምሰጠው። ይህንን የመሰለ ችሎታ ይዘሽ ወደ ኢስታንቡል ብትሄጂ በአንድ ጊዜ ነው ታዋቂ የምትሆኚው። ልጄ እዚህም እኮ ታዋቂ ሆኛለሁ። ከከተማው ከንቲባ ቀጥሎ ታዋቂ ሰው እኔ እኮ ነኝ። ግን እውነቱን ለመናገር እዚህ በጣም ደስተኛ ነኝ። መድኃኒቶቼ፣ ጓደኞቼ እዚሁ ናቸው። አግብተሻል ይቤናይ? ወይ ማግባት፣ መድኃኒት ያጣውለት ብቸኛ ነገር እሱ ብቻ ነው። ግን በጣም የምወደው ምርጥ ልጅ አለኝ። እንዴት ሊሆን ቻለ? እናቱ ነች እንዳሳድገው ሰታኝ ሄደችው። አምጬ አልወለድኩትም እንጂ እናቱ ነኝ። ሰላም፣ እንዴት ዋላችሁ? ሰላም። እቴቴ እንዴት ነሽ? አሁን ለእነዚህ ልጆች ስላንተ እያጫወትኳቸው ነበር። የሎሚ ጭማቂ አዘጋጅቼልሃለሁ፣ ሂድና ጠጣ። አይ ገላዬን ታጥቤ እሄዳለሁ። ሰሊም እጮኛውን ለጓደኞቹ ማስተዋወቅ ይፈልጋል። ሴኔት ወደ ባዲስ ሆቴል ነው። እሺ በቃ ሂድ ሂድ። በሉ መልካም ጊዜ። እናመሰግናለን። እሺ አመሰግናለሁ፣ ደውልልሻለሁ። እሺ በቃ ጨርሰናል። ካላሻልሽ ደውይልኝ፣ ቢሻልሽም እንኳን ደውይልኝ። እሺ ሌላ ተጨማሪ መድኃኒት እልክልሻለሁ። እሺ ደህና ሁኑ። ልጄ እራት ትመጣለህ እንዴ? አላወኩም፣ ግን እደውልልሻለሁ። ጥሩ። ታዲያ የምትመጣ ከሆነ ምግብ ሰርቼ ልጠብቅህ እንዴ? አይ ይቅር፣ አትልፊ። አመሰግናለሁ። ከማን ጋር ነው የምትሄደው? ጓደኞቼ በሙሉ ይመጣሉ? ሰሊም እጮኛውና ሌሎቹም አሉ። እና ቡራልን ይዤው መጣሁ። ቡራል ማለት የኢንጂነሩ ልጅ ነው አይደል? ኤርዶንም ይገኛል። አይ ካንተ በስተቀር የዱርዬ ስብስብ ነው በለኛ። ኧረ ተይ ቴቴ ተይ።
ይሄን ሁሉ ሰው እዚህ የጠራው ባይሎ ፕራንስ ለማምጣቱ ጉራው ሊቸረችርብ ነው አላልኩም ነበር? ነገስታቱ አርፈዋል፣ በሩ እየተከፈተ ነው። ለኦሊያ ሳሪን ውድ ባለቤቱ ወደ ሀገር ይዟት መጣ። ሉሉ ነው ሞቷል። አሁን ለህዝቦቻቸው ሰላምታ እየሰጡ ነው። ባካት ወርግ ጋር ተፈውብም። አትመልሶ ባከኝ አይደለም ካልሆነ ዝጋዋ። እሺ ዘጋውልህ። ለታናግራት ማትፈልጋስ የኮኔጅ ስሙን ረዳት ብለ ያዘው። ረዳት አንድ ረዳት ሁለት። አሁን ለምሳሌ ኔ ረዳት ሰባ ነበርች። በጣም ካቅም በላይ ሆነች ልጅ ነበር። ረዳት ሰባ ወነት ይልኩ ነው። ሰክረ ስልኩን ካላነሳለት በምንም ታምር አትፈታ። የደወለችው ኔ ረዳት አይደለችም ባክ፣ የሰሊም ናት። ሲሰክር ስልክ ቁጥሩን ዝም ብሎ ይሰጣል። ስለዚህ እሱ ስልክን የሚያዛለብኝ ቁጥሩን ለኔ ያሰጠኝም ለአንተ እንዴ? ምን አለበት እኔ ሰሊምን እንድረዳው አትፈልግም? ረዳት 8 እንዴት ናችሁ? አለን። ምንድነው ደሞ አውሮፕላን ምናምን? መልተን በመኪና ስቴድ ያዞራታል። እ? ከሪም ታደስ እንዴት ነው ባክ? በጣም አምሮባል። ምን አግኝተ ነው? እንዴት ነህ? ሰላም ነው? መልተም ጓደኞቼ ውድዋን ጮኛ ላስተዋውቃችሁ። ውድዋን ጮኛ ላስተዋውቃችሁ። የሷ ውድ ነገር ያባትየው ንብረት ነው። ብራልን የልደቴቅን ተዋውቀሽዋል። አደስ ብሯል። ታዲያስ ከሪም ቅድም ያልኩሽ እሱን ነው። ሰላም፣ እንኳን ደህና መጣሽ። እንኳን ደስ አለሽ። አመሰግናለሁ። እንሂድ። አስበል እንዳትወርቅ። ምን ተገኘ? እስከዚህ ሰዓት መጠጣት ጀመርክ? ደግሞ ሰክረ መኪና ታሽከረክራለህ? ራስህን ተመልከት። ድንገት አደጋ ቢደርስብህ ኖሮስ? ቀስ ብዬ ነው የነዳሁት። ለጋሊፕ መኪና የሚባል ከዚህ በኋላ እንዳይሰጥህ ነግረዋለሁ። አንተ ውሸታም! ደግሞ ባለፈው ጠጥተህ እንደማትነዳ ቃል ገብተህልኝ ነበር። እሺ፣ በጣም ይቅርታ። ናስኪሊ፣ ሌላም የወሰድከው ነገር አለ? የሚያጦዝ ነገር? እነዛ ድርዮች የማይሞክሩት ነገር እንደሌለ አውቃለሁ። እቴቴ፣ እባክሽ ተይኝ። ምን ነው አመመህ? ቆይ ከስካር የሚያነቃህ አንድ ነገር ላዘጋጅልህ። ምንም አልሆንም። እዚሁ ሁኜ ትንሽ አየር ነው የሚያስፈልገኝ። እና ታዲያ የሰሊምን እጮኛ ተዋወቅካት? እንዴት ነች? ቆይ ግን ምን ሆንኩ ብላ ነው አሁን እንደሱ አይነት ወንድ የምታገባው? ይሄን የምወደው ነው ልጄ? አዎ ነው። የአናናስ ጭማቂ ነው። ሁልጊዜ ማማቿ የሚወደውን በደንብ ታውቃለች። ለአንቺም አይስክሪም ሰርቼ ይልሻለሁ። አመሰግናለሁ የኔ ልጅ። ክሬሙንም ይዘሽ ነይ፣ እኔ ነኝ ያዘጋጀሁት። በጣም ይጣፍጣል። እኔ አይስክሬም አልበላም፣ ይበቃኛል። መጀመሪያ ለልጁ ስጩ። አይ ከአንቺ በኋላ ሰጠዋለሁ። አመሰግናለሁ የኔ ልጅ። ጎበዝ ነሽ። እኔ አልፈልግም። አንቺ ሁሌ ዘይት ታበዣለሽ፣ ጨጓራዬን ያመኛል። ብዙ አላደረግኩበትም።
ለወንድምሽ ስጪው እሱ ይበላዋል። አመሰግናለሁ። አሁን ይበቃሻል የኔ ልጅ ቁጭ በይ በቃ። እንዴ ነው ራሴን መታዘርኝ? ዛሬ እናንተ ስለሆናችሁ እንድታያት ነው እንጂ ምን አይነት ጸባይ እንዳላት ከጋብቻ በኋላ ታያላችሁ። የሚያስፈልገውን ሁሉ ታሟላለች። እኛ ወደናታል። በጣም ይጣፍጣል የኔ ልጅ። ልጨምርልህ? አይ አመሰግናለሁ። እና ስለ ጋብቻው እናውራ። ደስ ይለናል። ቤቱ የተወሰነ ሳምንት ብቻ ነው የሚፈልገው። ነገ ለኩሽናውና ለመታጠቢያ ቤት የሚሆን ንጣፍ ገዛለሁ። የተወሰነ ሳምንት ብቻ ነው የሚያስፈልገው ብላል፣ ግን ከዛ በላይ ነው የሚጠይቀው። አሊዳ ሳይታን ነበር አልነበረም? እንደውም ከወር በላይ ነው የሚፈጀው። ያ ማለት ደግሞ በሚቀጥለው ጸደይ ነው የምትጋቡት ማለት ነው። አይሆንም። ቤቱ በጋ ከመግባቱ በፊት ያልቃል። ሙስጠፋ ለተወሰኑ ቀናት እዚያ አይኖርም። ተመልሶ ሲመጣ ከአባቱ ጋር አብረው ሆነው ይሰራሉ። ስለዚህ በፍጥነት ይጨርሱታል ተስፋ አደርጋለሁ። የሚቀጥለው ሳምንት ሄደን የሰርግ ቀሚስ እንገዛለን። የኔን ቀሚስ ማስተካከያ እናደርግበታለን። ተጨማሪ ገንዘብ ማባከን አያስፈልግም። በጭራሽ አይሆንም። የራሷን ቀሚስ ነው የምትለብሰው። የሰርግ ቀሚስ ያስፈልጋታል። አዲስ የለ ተለብሳለች የራሷን። ሰርግ ግን መደገስ የለበትም። ከተማ ማዘጋጃ ሄደን ህጋዊ ስርዓት ካደረግን ይበቃል። እንዴ ለምን ሲባል? ባሏ የሞተባት ሴት አይደለችም እንዴ? ልጃችንን የምንድረው እንዳቅማችን ደግሰን ነው። እኛ ቤት መናፈሻው ላይ ማድረግ እንችላለን። ይሆናል። የካፒቴን ወንድም ጠረፍ ላይ ምግብ ቤት አለው። እዛ ልናደርገው እንደምንችል አስቤያለሁ እና አናግረዋለሁ። ለምን ዝም ብሎ ገንዘብ ይባክናል? ብሩን ድግስ ላይ ከሚያጠፉ ለምን የቤት ዕቃ አይገዙበትም? እውነቴን ነው። እኛ ድግስ አዘጋጅተናል እንዴ? ግን ያኔ በቅርቡ ነበር ቤተሰቦች ያለፉት። ሞተው ነበር። ድግስ ፈልገን ነበር ግን አልቻልንም። አሁን ግን የተለየ ሁኔታ ነው። ስለ እናንተ አዝናለሁ። የከተማ ሰዎች መሬቱ ላይ በነጻ እየኖሩበት ነው። የህዝብ ቤቱ የነበረ ጊዜ ነው እነዛ መሬቶች የወሰዱት። መሬቱ የተሰጠው የራሳቸውን ቤት ሰጥተውን ነው። በነጻ አልነበረም። ግን እነዛ መሬቶች እዚህ ያለውን ዋጋ የሚያወጡ አይደሉም እንዴ? ያንን የመሰለ የወደም መሬት እያበላሹት እኮ ነው። ሙኒር አንድ ነገር በል እንጂ። አዎ ትክክል ነው። እንስሳቶቻቸውን እንደፈለጉ ይለቁበታል። ጎብኚዎችን ይተናክሏቸዋል። በዚህ ዓመት ብቻ ጥቃት ከ10 እስከ 12 ክሶች ቀርበው ነበር። አዎ እውነትህን ነው። እኔ በጣም ደብሮኛል። እምትሄድ ከሆነ አሁን እንሂድ። እሺ ተረጋጋ፣ እንሄዳለን። ኮረብታው ላይ ሌላ ተለዋጭ እንሰጣቸዋለን። አዎ አዎ፣ እኔ እንደሚመስለኝ ወደቡ ላይ ዓለም አቀፍ ደረጃቸውን የጠበቁ ተቋማት በአብዛኛው ቢኖሩ ለሀገሪቱም ጥሩ ነው የሚሆነው። እባካችሁ ወደቡን አታበላሹት። እንዳለ ይቆይ። አይደለም፣ እንደሱ አይደለም ኤንደር። ልክ ውጭ ሀገር እንደሚያደርጉት ነው። ተፈጥሯዊ ሁኔታው ብዙም ሳይቀየር ለማስዋብ ነው ሀሳባችን። አይደል ኔ? ትክክል። በጣም ይቅርታ፣ እኔ መሄድ አለብኝ። እኛም መሄድ አለብን። የሚመጡ እንግዶች አሉ። የመልተን ጓደኞች ከውጭ ይመጣሉ፣ መቀበል አለብን። ጥሩ ጥሩ፣ እንግዳማ ብቻውን አይተውም። ሂዱ። ተመልሼ የምመጣ አይመስለኝም። በቃ ሆቴል እንገናኝ። እሺ እኔ ልጅ፣ ራሳችሁን ጠብቁ። እናንተ እንዳትነዱ፣ ሾፌሩ የፈልጋችሁበት ያደርሳቸዋል። በሉ እንግዲህ ነገ እንገናኛለን። ሁላችሁም ደህና ደሩ። ደህና ደሩ። ቻው። ሂልማ፣ እስኪ አበባ ቤቱን ለኤንደር እናሳያት። ምን ይመስልሻል? እሺ ይቻላል። የአበባ ቤቱ ማየት ትፈልጊያለሽ ወይዘሮ ኤንደር? ደስ ይለኛል። መልካም ራት። ምን እያልኩ ነበር? አዎ አዎ፣ እዛ አካባቢ ያለው መሬት የህግ ጥበቃ ይደረግለታል፣ ታውቃላችሁ። ስለዚህ ለእኛም ለእነሱም ጥሩ አይደለም። ግን ህጉ የሚቀየር ከሆነ አንተ እንዳልከው ሁሉም ነገር አብሮት ይቀየራል። አዎ በትክክል። እንዲህ ከሆነ ለምን ቦታውን ሄደን አናየው? ስለምን እያወራን እንደሆነ ሄደን እንየው፣ አይመስላችሁም? ጥሩ ሀሳብ፣ ጥሩ ሀሳብ ነው። እኔም የምለው እሱን ነው። እዚህ ከመጣን አይቀር ሂደን ማየት አለብን። የያሳሪ ልጅ በዚህ ሳምንት ቀለበት ያደርጋል። የትኛው ልጅ? የረሳት የያሳሪ ልጅ። ታላቅየው፣ ታላቅየው! ምግብ አብሳዩ ዛሬ ጠዋት እኛ ጋር መጥቶ ነበር። የገበታ ቂቤ ከኛ ሊገዙ ነው። እንኳን ቀናችሁ፣ አሁን ከሀብታሞች ጎራ ልትቀላቀሉ ነዋ። ዝግጅቱ ላይ እኛንም ጠርተውናል። ግን ኩሽና ነው፣ የኩሽና ስራ እንድንሰራላቸው ነው። እኔ ተጋባዥ እንግዶች ነን አላልኩም? ይገርማል እኮ። አንቺም ትሄጃለሽ? አዎ ትሄዳለች። ስራውን ብቻ ልወጣው አልችልም። ራሂምን ደግሞ ታውቁታላችሁ። ምንድን ነው የሚያውቁት? ምን እያልሽ ነው? ረድቼሽ አላውቅም እንዴ ሙቃደስ? አዎ ሁሌ ትረዳኛለህ አውቃለሁ። እኔ እጅ ልታጠፍ። ራሂም ለሙስጠፋ የእጅ ማድረቂያ ፎጣ አምጣለት። እሺ እኔ አውጥቼዋለሁ። መታጠቢያ ጎን አለልህ።
እሺ መታጠቢያው ጎን እዛ አለል እሺ ወንድሜ ተቀመጥ እኔ ራሴ ሄጄ አገኛለሁ ጠገብኩ በጣም አመሰግናለሁ እኔም አመሰግናለሁ አሁን መሽቷል በቃ ወደ ቤታችን እንሂድ ፋትማ ጉሌኔ ልጅ ቡና ባገኝ ደስ ይለኝ ነበር እሺ አመጣለሁ ለሁላችሁም አፈላለሁ ለሱ በደንብ ስኳር አርግለት ለኔ እንዳታመጪ አዲስ አውቃኑን እንደዚህም ታደርጋው አውቃለሁ እዚህ ቤት ደስተኛ እንዳልሆንሽ አውቃለሁ ግን በቅርቡ ትገላገያለሽ እሺ ታገሳለሁ ሐሳቤን ቀይሬያለሁ እኔም ቡና ፈልጋለሁ ታሳፍሪያለሽ የገዛውን ድምሽ ቤት እንዴት ታደርጋለሽ ማፈር አለብሽ Thank you.